እንኳን በሰላም መጣችሁ። ዛሬ የምናየው በፓይተን ፕሮግራሚንግ ላንጉዌጅ ባይነሪ ነምበሮችን ቼክ ማድረጊያ ሲስተም ይሆናል ማለት ነው። ፕሮግራም እዚህ ፕሮግራም የሚያደርገው የምናስገባው ኢንፑት ባይነሪ ነው ወይስ አይደለም የሚለውን ነው ቼክ የሚያደርግልን። ለመጀመሪያ ኮሜንት እንጽፋለን ፕሮግራማችን ዲስክራይብ የሚያደርግ ከዛ በኋላ ነምበር የሚለው ቬሪየብል ላይ ኢንፑታችንን እናስገባለን ማለት ነው። እዚህ ጋር ኢንፑት ከዛ በኋላ ሜሴጅ ዲስፕሌይ እንዲያደርግልን ማለት ነው። ኢንተር ዘ ነምበር ይሄኛው አሁን ፒስ ኦፍ ላይን የሚያደርገው ምንድነው? ያስገባነውን ነምበር ነምትለው ስትሪንግ ላይ ያስቀምጥልናል ማለት ነው። ኔክስት ቼክ የምናደርገው ለምሳሌ አሁን ቢ እንበለውና ቢ ነምበር ሞጁሎ 10 እንበለው። ይህ ማለት ነምበርን ለ10 ያካፍልና ሪሜንደሩን ወደ ቢ ያስቀምጠዋል። ስለዚህ አሁን ማንኛውም ነምበር ባይነሪ ከሆነ ለ10 ስናካፍለው ሪሜንደሩ ወይ 1 ነው ወይ 0 ነው ግዴታ ማለት ነው። ስለዚህ ቢን ቼክ እናደርጋለን ማለት ነው። if b 1 እና ደግሞ end እናደርግ b is equal to 0 አሁን ይሄ ኮንዲሽን ትሩ ከሆነ ቁጥሩ ባይነሪ ነው እያልን ነው። ይሄ ኮንዲሽን ትሩ ሲሆን እናደርጋለን print the number is binary። ይሄኛው ኮንዲሽን ትሩ ካልሆነስ ቁጥሩ ባይነሪ አይደለም እያልን ነው። ስለዚህ ምንድነው የምናደርገው? print the number is not binary። እስካሁን ይሄን ፕሮግራማችንን ቼክ እናድርገው። ራን እዚህ ጋር ክሊክ እናደርጋለን። ለምሳሌ ቁጥሩን እናስገባ 010 ኢንተር ስንለው the number is binary። ምክንያቱም እቺን ቁጥር ለ10 ሲያካፍላት ሪሜንደሯ 0 ነች ማለት ነው። እስኪ አሁን ደግሞ ባይነሪ ያልሆነ ቁጥር እናስገባ። ለምሳሌ 85 እናስገባ ለ10 ሲያካፍለው ሪሜንደሩ 5 ይሆናል። ስለዚህ ባይነሪ አይደለም እያለን ነው። ስለዚህ እንደምናየው ይሄ በጣም ቤዚክ የሆነ የፓይተን ኢንተርቪው ላይ የምናገኘው ፕሮግራም ሲሆን አጠቃላይ ፕሮግራሙ ይሄን ይመስላል። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልን። እንደዚህ ይሄ ቱቶሪያል ከተመቻችሁ ላይክ ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ቻው።